ያደነቃትን ማርያምን እናደንቃታለን ግን አናመልካትም ሳንረዳ ሴቷ ማናት ከየት መጣች ወዴት ሄዳለች ይቺ ሴት የሆነች ነገር እናት ብለን መናገር አንችልም ማድነቅ ይቻላል ማምለክ ግን አይቻልም ዘንብር በሂድና ለወዲ ኮለ ሰላም አለም ባንት ዳና በልጅሽ ሰላም መጣ ይላል እናደንቃታለን ግን አናመልካትም ክርስቶስን ባትወልዱ ኖሮ መድኃኒት ማለት ነገራችን ላይ አሁን ለድንግል ማርያም ስንሰጥ ምክንያት ድነት የመዳን ምክንያት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ሰላም የተወደዳችሁ የማህበር ሚዲያ ተከታታዮች ሁላችሁም በእያላችሁበት እንደምን ቆያችሁ አሜን ቸር አምላካችን ለወልድ እግዚአብሔር ቸርነትና ምህረቱን ሳያጎድል ለዚህ ጊዜ ስላደረሰን ስሙ ከጽንፍ እስከ አጽናፈ ዓለም የተመሰገነ ይሁን አትለይምና እናታችን ወላዲተ አምላክ ድንግል ማርያም ስሟ የተመሰገነ ይሁን የቅዱሳን በረከት የእግዚአብሔር ቸርነት አይለየን እንደ እግዚአብሔር መልካም ፈቃድ እንግዲህ ዛሬ በነገረ ማርያም ላይ ትምህርት የሚሰጡን መምህር ይዘን መተናል እንግዲህ ሰሞኑን በእመቤታችን ዙሪያ እንደ አዲስ በሚመስል መልኩ የመናፍቃን እንቅስቃሴ ያየንበት ሁኔታ ነው የነበረው ስለዚህ ይሄንን የመናፍቃን አንድ መናፍቅ ስለተናገረ ወጥተን መልስ የምንሰጥ ሆነን ሳይሆን ነገር ግን በአንዳንዶች ንግግር ምክንያት ብዙ ምዕመናን ብዙ የዋሆች እንዳይሳሳቱብን ጥርጥር ውስጥ እንዳይገቡብን ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ደቀ መዝሙር የሆኑትን ደቀ መዝሙር ላይ ከማርያምን በደቀ መዝሙርነት ያሉ አገልጋይ ናቸው በቤተክርስቲያን ትምህርታቸው ደግሞ የመጽሐፍ መምህርና የቅኔ መምህር ናቸው የአዲስ ኪዳን መምህርና የቅኔ መምህር ናቸው ከርሳቸው ጋር የሚኖረን ቆይታ ነው የሚሆነው እንግዲህ እስከ መርሃ ግብራችን ፍጻሜ ድረስ ብዙ ቁም ነገሮች ያላቸውን ትምህርቶች ይዘን ስለመጣ እንድትከታተሉን በሉል እግዚአብሔር ስም ጥሪያችንን እናቀርባለን መምህር እንኳን ደህና መጡ እንኳን ደህና ቆያችሁ እንግዲህ ያው ሰሞኑን በእመቤታችን ተአምር ዙሪያ በድንግል ማርያም ክብር ዙሪያ በአንድ ጎረምሳ በለዋል አባታችን በአገልጋይ ዮናታል በኩል ብዙ ነገር ሲነገር በአዳራሽ የነበሩ ሰዎችን ሲያጨበጭቡ አይተናል ምንም እንኳን ይሄ ሰው ሙሉ ፕሮቴስታንቶችን ይወክላል ብለን ባናምንም ነገር ግን በሱ ንግግር የተነሳ እንደዚህ ሆነ እንደ ብለው ጥርጥር ውስጥ የገቡ ምዕመናን አሉ ስለዚህም በዚህ መሰረት ነው ዛሬ እንግዲህ አሁን እመቤታችን እኛ ስለ እመቤታችን የምንናገረው ነገር ተራ ድርሰት ነው ወይ እንዲሁ ተረት ተረት ነው ወይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በመጽሐፍ ቅዱስ የማትመራ በልቦለድ የምትመራ ናት ወይ ብዙ ሰዎች ጥርጥር ውስጥ ገቡ ስለዚህ እውነቱን ይሄንን የሚሰሙ ሁሉ ማወቅ ስላለባቸው እስኪ ከመጀመሪያው ጀምረን ድንግል ማርያም ማን ናት ድንግል ማርያም ለኛ ለኦርቶዶክሶችስ ምንድናት ከሚለው ጥያቄ እንጀምር እሺ በመጀመሪያ እግዚአብሔር አምላካችን በመረጡ መጨነቁ ወዲቶ የኔን እንድንነጋገር ስለፈቀደልን ስሙ የተመሰገነ ይሁን እናታችን ንጽሕተ ንጹሃን የወላዲተ አምላክ የድንግል ማርያም አማላጅነቷ በረከቷ ጣይሟ ሁላችንንም አይለየን እንዲሁም የቅዱሳን የሰማዕታት የደናግል የመነኮሳት ምልጃቸው በረከታቸው ይደርብን እንግዲህ ተጠየቀውን ጥያቄ እኔ ለመመለስ አንተ እንዳነሳው በተለይ በአንድ ሰው ምክንያት እንደተባለው ይሄ ሁሉ ህዝብ ሐሳቡ ራሱ ምን እንደሆነ ሳይረዳ ዝም ብሎ ሁሉም ሰው ሐሳቡ እውነት እንደሆነ ተቀብሎ ሲናገር ወይም ሲያጨበጭብ እንግዲህ ሁላችንም አይተናል በእርግጥ እኔ አሁን ይሄንን ሐሳብ ለመናገር ወይ ለመስጠት ሳይሆን ድንግል ማርያም ማን ናት ወደሚለው ጥያቄ እንደው ከመሄዴ በፊት ስለ ድንግል ማርያም እንግዲህ ቅዱሳት መጻሕፍት እንደሚናገሩ መጀመሪያ ድንግል ማርያም ማን ናት ብለን ስናነሳ እናታችን ድንግል ማርያም ወላዲተ አምላክ አሁን እኔ ማን ወለዳት ከየት መጣች የሚለው ብዙ ሰው ታሪኩን ያውቀዋል በተለይ ከሐናና ከኢያቄም እንደተወለደች መጽሐፍ ቅዱስ በደንብ አድርጎ ይነግረናል ማለት ነው ለዚህም እንደሆነ እግዚአብሔር አምላካችን እሱ በፈቀደው መጠን ነው የተወሰነ ለመናገር ያለው እንጂ ብዙ ሊቃውንት አብራርተው ተናግረውታል ድንግል ማርያም ማለት አንድ ሶስት ነጥቦች ላንሳ የመጀመሪያ እናታችን ናት ሁለተኛ ንግስታችን ናት ሶስተኛ መድኃኒታችን ናት የሚለው አሁን በዚህ በራዕየ ዮሐንስ ምዕራፍ 12 ላይ እንደሚል ታሪክ እናገኛለን። ወአስተራየ ተአምራዊ በሰማይ ታላቅ ምልክት ታየ ይላል። አሁን ሰማይ አለ፣ ምልክት አለ፣ እንደገና ደግሞ ምልክቱ ታየ ይላል። ያን ካለ በኋላ በዚህ እንተ ተለብጽ ፀሐይ ወወርታ ይተገሪያ ያ ምልክቱ አለ፣ ሰማዩ አለ፣ እንደገና ፀሐይን የተጎናጸፈች ጨረቃን ደግሞ ከግሯ በታች አደረገች ሴት ነበረች ይላል። በእርግጥ አሁን መጽሐፍ ቅዱስን እኛ እንደምናነባው እንስናነባው እንግዲህ ሐዋርያው ቅዱስ ዮሐንስ ወልደ ነጎድጓድ በራዕዩ የተናገረው ነው። ሰማይ አለ፣ ፀሐይ አለ፣ ጨረቃ አለ፣ ሴት አለ። አሁን አልገለጸም፣ እንደገና ታምር አለ። አሁን ሴቷን መጀመሪያ ሴቷን መረዳት አለብን። ዝም ብለን ሴቷን ሳንረዳ ሴቷ ማን ናት፣ ከየት መጣች፣ ወዴት ሄዳለች አለን ይህች ሴት የሆነች ነገር ናት ብለን መናገር አንችልም። መጽሐፍ ቅዱስ ሙሉማ ዝቅልና ያቺ ሴት ጸንሳ ልትወልድም ተጨንቃ ነበር ይላል። ያቺ ሴት ራሷ ማለት ነው። አሁን ከዛ ሲናገር መጽሐፍ ቅዱስ ደግሞ በተለይ የቤተ ክርስቲያን ሊቃውን ሲናገር መጽሐፍ ቅዱስ እንዳንድ በሬ ይወስዱታል። አሁን በሬ ስናነሳ እንደምናውቀው በሬ ለአንድ አገልግሎት ነው የሚውለው። ለአንድ አገልግሎት ማለቴ አንድ በሬ ይገዛል ወይም ከቤትም በቤት ባሉት ላሞቹ ወልደውት እዛው ቤት ላይ ማድጎል ሊሆን ይችላል። ያ በሬ ለእርሻ ብቻ ነው የሚያገለግል፣ ከዚህ ያለፈ አገልግሎት የለም። ልክ መጽሐፍ ቅዱስም ይሄ ያለው መጽሐፍ ቅዱስ በእጃችን ላይ ያለው 80 ብር የምንለው መጽሐፍ ቅዱስ በዚያ በሬ ይመስላል። እንደገና ደግሞ ያ በሬ ከታረደ ለብዙ ነገሮች እናቶቻችን ያውሉታል። በተለያየ መንገድ አንድ አይነት ወጥ ተሰርቶ ግን ወጥ የሚለውን ስም ይዞ ብዙ አይነት ከለር እየሰጡ ስም ይሰጡታል ማለት። ስለዚህ መጽሐፍ ቅዱስ ያ ማለት ነው። ስለዚህ ሐዋርያው ወልደ ነጎድጓድ ዮሐንስ ሲናገር ያቺ ሴት አለ ከፀሐይን የተጎናጸፈች ከእግሮቿ በታች ደግሞ ጨረቃ። አሁን ፀሐይ ያለው ቅዱስ ኤፍሬም የተገዛናችን ሊቅ በውዳሴ ማርያም ሲናገር ፀሐይ ሲሰረቀለነ ፀሐይ ጽድቅ ኢየሱስ ክርስቶስ ወጣልን ይላል። ሴት ያላት እመቤታችን ናት። ፀሐይ የተባለው ኢየሱስ ክርስቶስ ነው። እንደገና ጨረቃ ያለው የመጀመሪያው ዮሐንስ ነው። ከዛ ደግሞ ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ፀሐይ ናት። ከዛ ተጨንቃ ነበር የሚለው ጭንቁ ደግሞ ይሃለም። ስለዚህ እመቤታችን እናታችን ያቺ ታምሩ በሰማይ የታየው ታምር ተብሎ በሰማይ ላይ የሚታየው ፀሐይን የተጎናጸፈ ክርስቶስ የወለደች እናታችን ናት። በሌላ ቦታ ደግሞ በዚህ በዮሐንስ ወንጌል ላይ በተለይ በዕለተ ስቅለት ስናስብ እመቤታችንንና ዮሐንስ እናስባለን። በተለይ ለዮሐንስ እመቤታችን ክርስቶስ ዓለሙን መስቀል ላይ ተሰቅሎ በተለይ የዓለም መረበሽ መታወቅ እንደገና የሲኦል መጥፋት ተነበረበዛ እናታችን ድንግል ማርያም የኛ እናት እንደሆነች ቀጥታ ክርስቶስ እነኋት እናትህ እነሆ ልጅሽ ብሎ ሰጥቷታል። ስለዚህ ከዚህ አንፃር ወደ ሌላ ቦታም ሳንል እናታችን ድንግል እናታችን ናት ብለን መናገር እንችላለን ማለት ነው። ሌላው እዚሁ ነጥብ ላይ ደግሞ ንግስታችን ናት። አሁን ንግስታችን ናት ስንል ደግሞ የኛ ብቻ አሁን በነገራችን ላይ ይሄንን ስንል ንግስታችን ናት ስንል እናታችን ድንግል ማርያም የኛ ብቻ አይደለም፣ ንግስተ ሰማይ ወምድር ናት። የምድርም የሰማይ ንግስት ናት። የሁሉም ማለት ነው። ከዓለም አልፋ የሰማይ የምድር ንግስት ናት። ለዚህም በመጽሐፍ ቅዱስ እናነብ በአይዛብ ንግስት አይዛብ የሆነው ሰው ሚስቱ ንግስት ትባላለች። በእስራኤላውያን ደግሞ ንግስት የምትባል እናት ናት። ለዚህ መጽሐፍ ቅዱስ ስንመለከት በዚህ በመጽሐፈ ነገሥት ምዕራፍ 18 ላይ አካብና ኤልዛቤልን እናገኛለን። አሁን አካብና ኤልዛቤል ንግስቲቱ ኤልዛቤል ነው የሚላል። ለአካብ ሚስቱ ነች፣ ለኤልዛቤል ደግሞ ንግስት ናት ማለት። ስለዚህ በአይዛብ ዘንድ ሚስት ንግስት ትባላል፣ በእስራኤላውያን ዘንድ ደግሞ ንግስት የምትባል እናት ናት። ለምሳሌ በዚህ በአንደኛ ነገሥት ምዕራፍ 1 ቁጥር 11 ላይ የዳዊት ባረጀ ጊዜ ዳዊት በሸመገለ ጊዜ ይልና ዳዊትን መሸንገል ተከትሎ አዶንያስ ለመንገስ በአጠቃላይ እሱ የሚመስሉትን ከሱ ጋር ያሉትን ይዞ ተነስቶ ለመንገስ ዘመተ ይላል። በዚህን ጊዜ ናታን መጣና በኤልሳቤ እንዲያለ ለምንድን ነው ዝም ያለሽ? አንቺ የዳዊት ሚስት ነች፣ የሰሎሞን እናት ናት፣ ለምንድን ነው ልጅሽ መንገስ ይያለበት ዳዊት ይነግሳል ብሎ ተናግሮ እንዴት ዝምት ያለሽ ይጅናው ከዳዊት ዘንድ ተናገሪ ለምን ሰሎሞን ይነግሳል ብለኛል ነበር ብላ ስታ ብሎ ጥያቄ ስጠይቃት ገባ ይችላል እንደው ታሪኩን ለማሳጠር ገባችና እጅ ረሳችሁ ምን ነው ልጅ ሰሎሞን ይነግሳል አላልከኝ ምን ለምንድን ነው ይሄ ሁሉ አዶንያስ እንዲዛ ለምን ዝምላችሁ ሲላት መጨረሻ አዶንያስ በብዙ ነገር በራሱ ሐሳብ ያለ እግዚአብሔር ፈቃድ ሊነግስ ተርሶ ነበር ዳዊት እንዳለ አንቺ ንግስት ነሽ ልጅሽ ደግሞ ንጉስ ሆኖ ይነግሳል ስለዚህ ካሁን ጀምሮ እንደሚነግስ እናገራል ይጉሰሉና በበጎ ላይ አስቀምጡ አሁን ማለት ያቺ ሰሎሞን እናት ንግስት ናት ሄዳ ንግስናው እንዳይቀርበት የሰሎሞን ከዳዊት ዘንድ ሄዳ ለምና ማለት ነው ለምና ለሰሎሞን ንግስናው ከዳዊት ዘንድ ጠይቃ ከዳዊት ዘንድ ተናግራ ዳዊትን የተናገረው ነገር ያሳሰረች ያንን ንግስናው እንዳገኝ አድርጋለች እንደገና ወደ መቤታችን ንግስታችን ናት ያለበት ምክንያት በዚህ በዳዊት መዝሙር 44 ላይ ወተቀውም ንግስት ለማለከኝ ንግስት በቀኝ ትቀመጣለች አሁን በሰሎሞን ቀኝ በኩል አሁን ቀኝ ማለት የመጀመሪያው ወደ መናገር ነው ቀኝ ማለት ለእግዚአብሔር መኖር ነው ቀኝ ማለት እግዚአብሔርን መዝሎ መኖር አሁን ብዙ ጊዜ መጽሐፍ ቅዱስ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል የጥበብ መጨረሻው ደግሞ እግዚአብሔርን መስለን በእግዚአብሔር መንገድ ሄደን መኖር ነው ስለዚህ እናታችን ድንግል ማርያምን ማናትካ ንግስታችን ናት እናታችን ናት ማለት ይችላል ሌላው መድኃኒታችን ናት ለምሳሌ በዚህ በታምረ ማርያም ላይ የተጻፈው ስለመቤታችን በተለይ እመቤታችን በፍጥረታት ሁሉ ትመሰገናለች ይችላል የቤተክርስቲያን ልጆች አክብሯት ለናንተ ለሃጣን መድኃኒታችሁ ናት ይላል አሁን ምናልባት ለናንተ ለሃጣን መድኃኒታችሁ ናት ይላል አሁን የታምረ ማርያም ነው የተናገረው አሁን ብዙ ሰው ታምረ ማርያም መጽሐፍ ቅዱስ አይደለም ይላል አሁን እዚህ ጋር ስናየው እመቤታችን በፍጥረታት ሁሉ ትመሰገናለች የቤተክርስቲያን ልጆች አክብሯት ለናንተ ለሃጣን መድኃኒታችሁ ናት መጀመሪያ መያዝ ያለብን ለናንተ ለቤተክርስቲያን ልጆች ነው ያለው አሁን የቤተክርስቲያን ልጆች መጀመሪያ ቤተክርስቲያን ማንና እንደገና የቤተክርስቲያን ልጆች እነማን ናቸው ስንል ቤተክርስቲያን ማናስ ስንል ቅዱስ ያሬድ እንደተናገረው እንተመን ስራውያ ወሰማይ ሱሪያ ስሮቿ በምድር ያሉ ቅርንጫፎቿ በሰማይ ያሉ የማለት ስሮቿ ቅዱሳን ነቢያት ሐዋርያት ጻድቃን ሰማዕታት ደናግል መነኮሳት እንዲሁም ክርስቶስ ደሙን ያፈሰሰባት ክርስቶስ በምድር ላይ መሰረት የጣለባት ሐዋርያት የሰበኩባት ነቢያት ትንቢት የተናገሩላት በክርስቶስ አናናዊ ደም የተመሰረተች በምድር ስሮቿ በምድር ያሉ በሰማይ ቅርንጫፎቿ ያሉ ቤተክርስቲያን ናት ይላታል ያቺ ቤተክርስቲያን ደግሞ ምንድናካ ሐዋርያዊት ናት ሐዋርያዊት ናት ዓለምን ሰማያዊ ምድራዊ ታስተምራለች ምድራዊ ስል ለኛ ለሰዎች ልጆች በመጠኑ የሚያስፈልገን ነገር ሰማያዊ ነገር ከስጋው ጋር አያይዘን ባንድ እንድንሄድ ያቺ ሐዋርያዊት ናት ሌላ ኩላዊት ናት ቤተክርስቲያን እዚህ ቦታ ተነስታ እዚህ ቦታ ታቆማለች የምትባል ነገር አይደለችም ሌላው ኩላዊት ናት ካለ ደግሞ አጠቃላይ ሰማያዊ ምድሩ የምድርና የሰማይ ስርዓት የሚፈጸምባት ነው አሁን ስለ ታምረ ማርያም ሲናገር ያ ሰው የቤተክርስቲያን ልጅ የሚባል ይሄ ነው ቤተክርስቲያን በክርስቶስ ደም መመስረቷ በሐዋርያ ስብከት በተለይ በዚህ ቅዱሳን ሰለስቱ ምንት ወናምን ባህቲ ጥምቀት ለስራይታት ያወርስ የፎቶን ሳይሞታን ብለው ስለ ጥምቀት ሐዋርያዊት በሆነች በአንዲት ቤተክርስቲያን እናምናለን ቅድስት ሆነች ይችላል አሁን ስለዚህ ያ የቤተክርስቲያን ልጆች ናቸው መጀመሪያ አንድ ሰው መቤታችን ድንግል ማርያም እናታችን ናት ለማለት የመጀመሪያ የቤተክርስቲያን መሆን አለበት በምድርም በሰማይም ባለችው ቤተክርስቲያን እሱ እዛች ውስጥ መስተጣቀፍ መኖር አለበት ያ ታዲያ ያ ሰው የቤተክርስቲያን ልጅ ሳይሆን እመቤታችን ድንግል ማርያም እናት ናት ሊባል አይችልም dalam bipa በክርስቶስ ደም ያልታተመ ልጅነት የሌለው ምድራዊ ዜግነት ብቻ ያለው ስለ ዜግነት ስናገር በዚህ በዮሐንስ ወንጌል ምዕራፍ 3 ላይ ከውሃና ከመንፈስ ያልተወለደ ነው ያለ። አሁን ሰማያዊ ዜግነት የሌለው ምድራዊ ዜግነት ብቻ ያለው አሁንኛ ሰማያዊውንም ምድራዊውንም ዜግነት አንድ አድርገን ስለዚህ ያለው ስለዚህ መድኃኒታችሁ ናት ለእናንተ ለኃጣን መድኃኒታችሁ ናት ብሎ ተናገረ ማለት ነው። እንዴት ግን መድኃኒት ይላቻል? አሁን በተለይ በዚህ ቤተክርስቲያን ድምር በኪዳነ ዓለም ወሊኮለ ሰላም ዓለም ባንቲዳን በልጅቹ ሰላም መጣ ይላል። መድኃኒት ያለበት ምክንያት መጀመሪያ መድኃኒት ምንድነው? መድኃኒት ማለት በዚህ በሪያሊቲው ዓለም ወይ ባለንበት ዓለም ስለ መድኃኒት ማለት አንድ ሰው ሲታመም አንድ ሰው በታመመ ሰዓት ለበሽታው መከላከያ ወይ በሽታው ነቅሎ የሚያጠፋ የሚሆን ያ መድኃኒት ይባላል። ያ መድኃኒት ደግሞ ዝም ብለን መድኃኒት ከሚሸጥበት ቦታ ወይ ከፋርማሲ ወይ ከሆስፒታል ገዝተን አንወስደው። መጀመሪያ ዶክተር ማናገር አለብን፣ የጤና ባለሙያ ማናገር አለብን። እንደዚሁ እመቤታችንን ዝም ብለን መድኃኒታችን አንላት። ለምን ከተባለ በዚህ በዘጸአት 16 ላይ አባቶቻችን መና በሉ ሞቱ ይላል። አው በልተዋል። ሰው ከበላ ደግሞ መሞት የለበትም። ለምን ከተባለ ሰው ረሃብ እንዳይገለው መብላት አለበት። እነዚህ ግን በሉ ይላል። ከበሉ በኋላ ሞቱ ካለ በኋላ እንደገና ደግሞ ቅዱስ አባ ሕርያቆስ የቤተክርስቲያናችን ሊቅ ኦ ማርያም በእንተ ዝናፈቅረኪ ወናበይኪ ይላል። ማርያም ሆይ እንወድሻለን እናከብርሻለን ከፍ ከፍ እናደርግሻለን ካለ በኋላ እውነተኛውን መብል እውነተኛውን መጠጥ ስላስገኘሽልን ይላል። እንዴት ነው እመቤታችን? አሁን ይሄንንም ብዙ ጊዜ አሁን እንደው በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውጭ ያለ ሰው ይሄ ዝም ብሎ ነው ይላል። አይደለም፣ ይሄ የተቀመጠ መጽሐፍ ቅዱሳዊ ቃል ነው። ለዛው ራሱ ባለቤቱ ክርስቶስ ያስተማረ እውነተኛው መብል ቃል ዮሐንስ ወንጌል ምዕራፍ 6 እናነሳለን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ያ ስጋና ያ ደም በድንግል ማርያም በኩል ድንግል ማርያም ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ተወልዶ ባይሆን ኖሮ ያን ስጋና ደም ማግኘት አንችልም። ክርስቶስም አትወልድ ኖሮ ማለት። ሌላው ደግሞ እነዚህ አባቶቻችን በመድኃኒት የለውም ያይተመገቡት። አሁን ግን ይሄ ለዘላለም የሚያኖራችሁ እናንተ በነዘን ለዘላለም የምትኖሩበት እውነተኛ መድር ከሰማይ ይወርዳል። መጀመሪያ ቅድም ላይ በሰማይ ምልክት ታየ በየገልጨ ነበር። ያ በዛ በሰማይ በላይ ለሰማይ ማለት በከፍታ ክርስቶስ ባለበት ዙፋን ማለት ነው። እውነተኛው መጠጥ ደግሞ የዚህ ዮሐንስ ወንጌል ምዕራፍ 4 ላይ ማግኘት እንችላለን። ያቺ ከሳምራውያን ወገን የነበረች ሴት በተለይ በጣም ታሪኳ የሚያሳዝን ከቀኑ 6 ሰዓት ላይ በዚያ በረሃ በሚያቃጥለው ፀሐዩ አቃጥሎ በሚጥለው ሰዓት ለዛም አለት በበዛበት በዛ ሰዓት ሄዳ ውሃ ልትቀዳስቴ ክርስቶስ አገኛት ይላል። ታሪኩን ሙሉ ማንበብ እንችላለን። ግን እኔ የፈለኩት መጨረሻ ላይ ክርስቶስ የሚለምንሽን ብታውቁ ኖሮ የዘላለም ውሃ የሚሰጥሽ ነበር። ለምንድን ነው ታዲያ እኔ በዚህ ፀሐይ በዚህ ቀትር ከምደክም ለምንድን ነው ማሰተሽ ስለው እውነተኛው መጠጥ እውነተኛው ውሃ እውነተኛ አማናዊ የዘላለም መጠጥ እንደሆነ ክርስቶስ አስተምሮናል ማለት። ስለዚህ እመቤታችን ይህ ሁሉ እውነተኛው መብልና እውነተኛው መጠጥ ባናገኝ ኖሮኛ በተለይ 5500 ዘመን በመከራ በጨለማ በተለይ አዳም ገብሩለ ዲያብሎስ ሔዋና ምድረ ዲያብሎስ ተብለን በባርነት ስንገዛ ስንቀጠቀጥ ኖረ ያን መድኃኒት ባና በእመቤታችን በኩል በተለይ እመቤታችን አሁን መድኃኒታችን የምንልበት ሌላው ደግሞ ዓመተ ምሕረት ነው። አሁን እዚህ ዓለም ሰው እኔ በጣም የሚገርመኝ ነገር እመቤታችን አታማልድም ይልና ዓመተ ምሕረት የሚለው ነው ካላንደር አቆጣጠር ይተከመዋል። አሁን ይሄንን መጠቀም የለባቸው ነው። ዓመተ ምሕረት የሚለው ድንግል ማርያም መድኃኒት የሆነው ክርስቶስን ባታስገኝልን ኖሮ እስካሁን ድረስ ዓመተ ፍዳ ዓመተ ኩነኔ ነበር ማለት። ስለዚህ እመቤታችን እናታችን ንግስታችን ዓመተ ምሕረታችንም ናት ማለት ነው። መልካም ቃልዎት ያሰማልን መምህራችን። በእውነት ደስ የሚል ትምህርት ነው መመራችን እየሰጡን ያሉት ድንግል ማርያም ማናት ብለን ስንጠይቃቸው እናታችን ናት መድኃኒታችን ናት ንግስታችን ናት ብለው እናትነቷን አስረድተው መድኃኒትነቷን አስረድተው ንግስትነቷን አስረድተው ድንግል ማርያም ለኛ እናታችን ናት ንግስታችን ናት መድኃኒታችን ናት የሚለውን አስረድተውናል በተለይ በተአመረ ማርያም ላይ እናንተ የቤተ ክርስቲያን ልጆች አክብሯት ለእናንተ ለሃጣን ምንድናችሁ መድኃኒታችሁ ናትና ብሎ ያስቀምጣልና መድኃኒትነቷን ኦነት ለመናገር መምህራችን ጥሩ የነገሩ ነው ግን እዚህ ላይ ምናልባት መድኃኒት የሚባለው ክርስቶስ እንጂ ድንግል ማርያም አይደለችም የሚሉ ሰዎችም አሉ ይሄ እንዴት ይታያል እሺ አሁን ክርስቶስ እኛም ይያልነው ያለ መድኃኒት የሚባለው ክርስቶስ ነው ግን መድኃኒት የሚለው ነገር ቅድም አንስቻለሁ አንድ ሰው ሲታመም መድኃኒቱን ቀጥታ አይወስደው ከዶክተሩ ማናገር አለበት ከዛ በኋላ ነው መወሰድ ያለበት እንደው በመጽሐፍ ቅዱስ ልናገርና እዚህ በዘፍጥረት 19 ላይ ሲናገር ምድሪቱ መርክሳ ነበር ይላል ምድርም ከመርከሷ የተነሳ በሰዶምና በገሞራ ላይ ምን ያህል መከራ እንደዘነበ ሁላችንም በመጽሐፍ ቅዱስ አሁን ኢሳይያስ ደገመና ምዕራፍ 1 ቁጥር 9 ላይ ሲናገር እንዲህ ይላል ከመሰዶም እንኮንና ወገመገሞራ መሰልና እግዚአብሔር ከያጅ መያጥረፈለና እየሰራዊት ጌታ እግዚአብሔር አንቺ ባያስቀርልን ኖሮ አሁን የሰራዊት ጌታ እግዚአብሔር ባያስቀርልን ኖሮ እንደ ሰዶም እንደ ገሞራ በሆን ነበር አለ አሁን ይሄ ማለት መድኃኒት ስንል እንደ ሰዶምን አሁን ድንግል ማርያም ክርስቶስን ባትወልድ ኖሮ መድኃኒት ማለት በነገራችን ላይ አሁን ለድንግል ማርያም ስንሰጥ ምክንያት ድነት የመዳን ምክንያት ናት አንድ ሰው ሲታመም መድኃኒት የሚወስደው ሊድን እኮ ነው እንጂ ሌላ ሰው ሊሆን አይደለም ሌላ የተለየ አካል ለማምጣት አይደለም መድኃኒት የሚወስደው ያ የነበረበትን በሽታ ለመታከም ነው ስለዚህ ድንግል ማርያም ምክንያት ድነት ናት እነዚያ ሰዶምና ገሞራ ጠፍተዋል አሁን እዚህ ጋር ኢሳይያስ ሲናገር የሰራዊት ጌታ እግዚአብሔር አለ አንቺን ባያስቀርልን ኖሮ ዘርን ብሎም ዘርን ይላል ዘር ማለት ያው የሚያስፈልገው ነው ወደፊት እንድንቀጥል ማለት ነው የሰራዊት ጌታ አንቺን ባያስቀርልን ኖሮ ይሄ ማለት እኮ ታመን ነበር መድኃኒት ሆንሽ ያንን መድኃኒት ያ ማለት ደግሞ ክርስቶስን ስትወልጅልን ክርስቶስ ደግሞ መድኃኒትነቱን ለኛ ሰጥቶን ስጋውን ቆርሶ ደግሞ አጥቶ ሲሰጥ ዳን ማለት ምክንያት ድነት አሁን ምናልባት እነሱ አረዳድ ላይ ነው አንድ ሰው የመድኃኒትን አረዳድ ካልተረዳ እኔ ታመመለሁ ነው ጧት ዝም ብሎ እንደፈለገ ወሰደ አይችልም መጀመሪያ ዶክተሩ የሚለው ነገር መስማት አለበት ስለዚህ ኢሳይያስ ሲገልጽ የሰራዊት ጌታ አንቺን አለ ባያስቀርልን ኖሮ እንደ ሰዶም እንደ ገሞራ ስለዚህ ሰዶምና ገሞራ በእሳት ጠፍተዋል እኛ ደግሞ በእሳት እንዳንጠፋ እመቤታችን ውሃ ወላ ተሰጠችን ማለት ያ ውሃ ደግሞ አድኖናል ማለት ነው ስለዚህ ውሃው አድኖናል ውሃው ደግሞ በእመቤታችን በኩል ነው የመጣው ማለት ቅድም እንደተናገርኩ ማለት እውነተኛ ውሃ ነኝ ያለ ያ ደግሞ በድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰውና ፍጹም አምላክ ስለተፈለቀ ማለት ስለዚህ ከዚህ አንፃር እንደው ብዙም ሳያስፈልግ ኢሳይያስ 19 ላይ ያለው በቂ ነው በየኛምን አለ ለተረዳው ሰው ላልተረዳው ሰው ምንም ጊዜም ቢሆን ሰው መጀመሪያ ለመረዳት ፈቃዱ የራሱን ፈቃደ ህሊናው ከዛ ፈቃደ ህሊናው ሲያምን ነው ፈቃደ ስጋ የሚመጣው ፈቃደ ስጋ ደግሞ እንዳያሸንፍ ወደ ፈቃደ ህሊና ያልፋል ማለት ነው ያን ጊዜ ነው ወጣኒነት ማይከላዊነት ፍጹምነትም እንደርስ ወይ ንጻ ስጋ ንጻ ነፍስ ንጻ ልቡና እንደርሰው ማለት ነው ስለዚህ ከዚህ አንፃር በዚህ ፕሮሰስ እንደተባለች መረዳት አለብን ማለት ነው እግዚአብሔር ይስጥልን መምህራችን እንግዲህ የተወደዳችሁ የማህበር ሚዲያ ተከታታዮች እየተማራችሁት እንዳለው መምህራችንም እያስተማሩን እንዳለው ድንግል ማርያም ለኛ ብዙ ነገራችን ናት እመብዙሃን ስንላት የብዙ ነገር እናት ናት ድንግል ማርያም ለሚያዝኑት ሐዘንን ቀድማ ያስተማረች ናት ክርስቶስ ሲሰቀል ሲገረፍ ልጇ የተወደደ ልጇ ሲገረፍ ሲሰቀል በማዘን ለሚያለቅሱት እናት ናት ለሚደሰቱት እናት ናት ተፈሲ ፍሲ ተብላለች ደስተኛይቱ ደስ ይበልሽ ተብላለች ለደናግል እናታቸው ናት ለሰማዕታት እናታቸው ናት ለመነኮሳት እናታቸው ናት መመኪያቸው ናት ለኛ ለዓለም በምን በዓለም ላለን ለምናምንባት ወላዲት አምላክ ለምንላት እመብርሃን ለምንላት ለኛ መድኃኒታችን ናት ላመንባት ብዙ ነገር እመብዙሃን የብዙዎች እናት ማለት የብዙ ሰዎች እናት ብቻ ማለት አይደለም የብዙ ነገሮች እናት ናት ብዙ ነገሮችን ባርካ የሰጠች እናት ነገር ግን ማወቅ ያለብን መለየት ያለብን በሚያምን ሰው ልብና በማያምን ሰው ልብ ላይ ድንግል ማርያም እኩል ቦታ የላትም አሁን ትልቁ ችግር መምህራችንን ቀደም እንደነገሩ አክብሩ ወለዛ ቤተ ክርስቲያን አይደለም የቤተ ክርስቲያን ልጆች አክብሩዋት አያችሁ የቤተ ክርስቲያን ልጆች ድንግል ማርያምን ለማክበር መጀመሪያ እምነት ያስፈልጋል ክርስቶስን በእውነት ሰው ሆነ ለማለት እምነት ያስፈልጋል መጽሐፍ ቅዱስን ለማመን እምነት ያስፈልጋል የምናምን ሰዎች ማመንን ካስቀደመን በኋላ ነው ማወቅን የምንቀጥለው እግዚአብሔርን ቤተ ክርስቲያናችንን እምነታችንን አውቀናት አውቀን ጨርሰን የምናምነው ሳይሆን አምነን ተቀብለን በእምነት ውስጥ ደግሞ ማደግ የሚገኝበት spiritual growth የሚባለው ወይ መንፈሳዊ እድገት የምናሳይበት ህይወት ነው እነዚህ ያላመኑ ሰዎች በተለይ ብዙ አባታችን በረከታቸው ይረሰን አቡነ ማርቆስ ጥሩ ገልጸውታል ይህ ጎሮምሳ የማያምን ሰው ነው ገና አምላክ ስጋ መንሳቱንም ገና በቅርብ ገባኝ ያለ ሰው ነው ከአምስት ዓመት በፊት እንደዚህ በየነበረ ሲል የነበረ ሰው አለ እሱ ነው እንግዲህ ተነስቶ ደግሞ ተሳዳቢ ሆነ ፍየል ከመድረሷ የሚባል ነገር አለ ምን ጊዜ ገባህና ምን ጊዜ ለሰደበቃ እንደው ክርስቶስ ከድንግል ማርያም ስጋ ነሳ ብሎ ያመነ ሰው ክርስቶስን የምወደው ክርስቶስን የማመልከው ክርስቶስን እኮ ያየሁት የዳሰስኩት ከርሱ ጋር የበላሁት የጠጣሁት ከሱ ጋር በላም ጠጣን ስለሚል መጽሐፍ ከድንግል ማርያም በነሳው ስጋ ነው በሱ ውስጥ ድንግል ማርያም ነው ያለው በድንግል ማርያም ውስጥ ክርስቶስን አያለው ድንግል ማርያም ወደ ኤልሳቤጥ ስትሄድ ይለናገራል ቆይ መጽሐፍ አይደለም ከሰላምቷ ድምጽ የተነሳ ጽንሱ በማህፀኗ ውስጥ በደስታ ዘለለ ይሄ ነው የመቤታችን ድምጿ እንኳን ጽንሱን ያዘልላል ለምን በማህፀኗ የተሸከመችው አምላክ ሰማይና ምድር የማይወስኑት ስለሆነ መድኃኒት ትባላለች አይደል መድኃኒት ትባላለች አዎ ምን ጥርጥር አለው መድኃኒትነቷን ከጥቅስ ባለፈ በህይወታችን ያያየነው ስለሆነ ምክንያት እድህን በሙሉ መድኃኒት ይባላል የመዳናችን ምክንያት የመዳናችን አንድ መንገድ ነው ሐኪሞች እኮ ሲናገሩ እንደው የመጀመሪያው መድኃኒት ሐኪም ቤት መሄድ አይደለም መታመምን ማወቅ በራሱ የድህነት 50 ነው 50% ወይ ግማሽ ያክል መሄድ ነው መድኃኒት ያለባትን እናት ማወቅ መድኃኒቱ የተሰራባትን እጽ ማወቅ ወደዛች እጽ መጠጋት የዳንባት ድንንባት ድንግል ማርያም ሰውን ወክላ በእግዚአብሔር ፊት የቀረበች እናት ናት ሁላችንም ወክላ በእግዚአብሔር ፊት የቀረበች እግዚአብሔር የሰውን ስጋ የነሳው ከኔ ወይም ከኔናት ወይም ከኔት አይደለም ወይም ከናንተ ከምትከታተሉ ሴቶች ከማንም አይደለም እንደዚህ ጋር ያይዘን መምህራችን ያብራሩልናል ድንግል ማርያም እንደውም ሰሎሞን በምሳሌ ሲናገር አሃቲቲ ለማ ወሪት ለንተ ወለደታ ይላታል አይደል አንድ ናት ለእናቷ ድንግል ማርያም አምላክ ሰውን ለመዋሃድ በወደደና በፈቀደ ጊዜ ለማዳን በወደደ ጊዜ የማዳኑ መጀመሪያ ያደረገው የድንግል ማርያም ስጋ መዋሃድ ምክንያት ድህናችን መድኃኒታችን ናት ክርስቶስ ብርሃን ስለሆነ ሐዋርያት ብርሃን አይደሉም አይባል ክርስቶስ መድኃኒት ስለሆነ ሐዋርያት ቅዱሳን መድኃኒት አይደሉም አይባል ክርስቶስ አልጫውን ዓለም ያጣፈጠ ስለሆነ ሐዋርያቱ አልጫውን ዓለም የሚያጣፍጡ አይደሉም አይባል ክርስቶስ የሆነው እኛም እንደሆነው ቅዱሳኑ እንዲሆኑት እየሰጠን አምላክ እንደው ከዚህ ጋር ነገር እርሱም ይያሉ ድንግል ማርያም ከሴቶች የተለየች የሚያደርጋት ምንድነው ድንግል ማርያም እንግዲህ ከዓለም ፍጥረት ሁሉ የከበረች አይደለም ከፍጡራን በላይ ከፈጣሪ በታች ብለና መስገናት ከሴቶች የተለየች እንላታለን ምንድነው ድንግል ማርያም ከሴቶች የሚለያት እስኪ መምህራችን አሁን እዚህ ጋር ድንግል ማርያም ከሌሎች ሴቶች የሚለያት የሚለው አሁን እንደኔ ሶስት ወይ አራት ነጥቦችን አንስቼልናገር የመጀመሪያው ድንግል ማርያም በንጽህና አሁን እመቤታችን ድንግል ማርያም ቅድመ ጸኒስ ድኅረ ጸኒስ ቅድመ ወሊድ ድኅረ ወሊድ ክርስቶስን ከመጽነሷ በፊት ክርስቶስን ከጸነሰችው በኋላ ድንግል ናት ለዚህ ነው ቅዱስ ገብርኤል ሲናገር ወብሩክት አንቲ እምአንስት ከሴቶች ተለይተሽ አንቺ የተባረክሽ ነሽ ያው ታምርባና ላይ ተቀመጠን የመቅድሙ ላይ ለዛው የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ስናነበው ወበሳድስ ወር ተፈነወ ገብርኤል መልአክ ገብርኤል በስድስተኛው ወር ተላከ እውነቴን አሁን ድንግል ማርያም እናት አይደለችም አታማልድም የሚሉ ሰዎችን ለምን ጥያቄ ተነሱ? ስድስተኛ ወር የት ነው ከመቼ ጀምሮ ነው የሚቆጠር ቢባል ስድስተኛ ወር የሚሉት እኔ እንጃ ቤት ምናልባት ስድስተኛ ምዕራፍ ላይ ቢሆን ኖሮ ከምዕራፍ አንድ ጀምሮ ይቆጥሩ ነበር። እዚህ ጋር ግን በስድስተኛ ወር ያለ ምን ማለት ነው ቢሉት የማይመልስ ሰው ታምረ ማለት መጽሐፍ ቅዱሳዊ አይደለም ይላል። አሁን እዚህ ጋር መጽሐፍ ቅዱሱ ቡሩክ ታንቲማንስት አንቺ ከሴቶች የተለየሽ ነሽ ለምን ከተባለ በንጽህና ውስጥ ያለች እሷ ብቻ ስለሆነች በነብይ በገቢር በሐልዮ ንጽሕት ናትና በተለይ ወይ ረክሰት በእንትኒ ዘፈጠራ ድንግል በእንዲና ወይም ረስገለ ድንግል ማርያም በምንም ተአምር ንጽሕት ነች። ይህ ብለን እንኳን የምናወጣላት ነገር የለም። ስለዚህ ድንግል ማርያም የመጀመሪያ በንጽህና ከሴቶች ልጅ ለምሳሌ ንሰል አንድ ሴት በነብይ በሐልዮ በገቢር ንጽሕት ብትሆን ከነብይ ከሐልዮ ንጹሐት ነው። ሁላችንም ማለት ሴትም ብቻ ሳይሆን እኛንም ጨምሮ ሰው ከገቢር ንጹህ ቢሆን ከማድረግ ንጹህ ቢሆን ከማሰብና ከመናገር ወደ ኋላ አይደለም። ድንግል ማርያም ግን ከዚህ ሁሉ የተለየች ናት። ለዚህ ነው መልአኩ ቅዱስ ገብርኤል በስድስተኛ ወር የተላከው ናዝሬት ገሊላ ከምትባል ከአንዲት ሀገር ወደ እመቤታችን ከሄደ በኋላ እንዲህ ያለ ቡሩክት አንቺ እምአንስት ከሴቶች ተለይተሽ አንቺ የተባረክሽ ነሽ። በዚያ የይዛ እናታችን ቅድስት ኤልሳቤጥ የጌታዬ እናት ዋና አታለ ኤልሳቤጥ ጋር ኤልሳቤጥ ጋር መቤታችን በሄደች ጊዜ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ይሄ ማለት ኤልሳቤጥ ሌላው ቢቀር እንኳን ልጅ ትወልዳላችሁ ሲባል ብዙ ታውረድ ነበር። እንግዲህ እድሜ ካለቀ በኋላ ልጅ ትወልዳላችሁ ማለት አንድ ጊዜ እንኳን ለመቀበል ይከብዳል። እመቤታችን እንደ እኔ ማን ነኝ ያል ያን ጊዜ ወመላ መንፈስ ቅዱስ ላይ ኤልሳቤጥ ይላል። በኤልሳቤጥ ላይ መንፈስ ቅዱስ መላባት የሚል ጽሑፍ እናገኝ። ይሄ ማለት አሁን ከኤልሳቤጥ መንፈስ ቅዱስ ተለይቷት ነበር ማለት አይደለም፣ የበለጠ ስራ አሰራት ማለት ነው። ስለዚህ እመቤታችን በንጽህና ከሴቶቹ ሁሉ የተለየች ናት ማለት ነው። ሌላ በድንግልና እንደዚህ አሁንም ታምረ ማርያም ነው ማለት ነው። ለመኑ ተውቦ ተደንግሎ ሊላ እሙሉ ደስ ይላል። ለሰው ልጅ በድንግልና መኖር የተሰጠው ለማን ነው ይልና አሁን እዚያው ታምረ ማርያም ላይ መኑ ከመግዝእትነ ማርያም ዘኮነ ምዕራፈ አብ እንደ ድንግል ማርያም እንደርሷ ያ ማረፊያ የሆነ ማን ነው ይልና አሁን ቀጥሎ ወመኑ ከመግዝእትነ ማርያም ዘኮነ ማኅደረ ለእመቤት እንደ ድንግል ማርያም የወልደ እግዚአብሔር ማደሪያ የሆነ ማን ነው ይልና አሁን ይደግመዋል። ወመኑ ከመግዝእትነ ማርያም ዘኮነ ቤተ ለመንፈስ ቅዱስ ለመንፈስ ቅዱስ ማደሪያ የሆነ ማን ነው ይላል። ይህ ታምረ ማርያም ነው። አሁን ታምረ ማርያም ላይ የተቀመጠው ቃል ይህ ነው። ይህ እስከሆነ ድረስ ይሄ ደግሞ ከየት መጣ? ከእንታ ለመኑ ተውቦ ተደንግሎ ሊናምለው ኢሳይያስ 7 ላይ እናምለው ናሁ ድንግል ትጸንስ ወተወልድ ወልደ ለመኑ ተውቦ ተደንግሎ ሊና ምንም የሚለይ ነገር የለው። እነሆ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች እንደም ስሙንም አስቀምጧል። በቃ አሁን ይሄ ማለት ድንግልና የተሰጣት ለእመቤታችን ብቻ ነው ማለት ነው። አንድ ሴት ድንግልና ከተሰጣት ያ ድንግልና ያ ስጋዊ ድንግልና ካለፈ በኋላ በፍጹም በድንግልና መውለድ ቀርቶ በድንግልና ኖረች ተው አይታወቅም፣ ወደፊትም አይኖርም አልኖርም። እመቤታችን ድንግል ማርያም ግን ኢሳይያስ ሲናገር እንደ በመንፈስ ቅዱስ ኢሳይያስ እግዚአብሔር በመንፈስ ቅዱስ የገለጸለት ነው። ይህ ደግሞ ሁላችንም መጽሐፍ ቅዱስ እንጠቀማለን የሚለው አካል የያዘው እጃችን ላይ ያለው ነው። ለመምራችን ቃለ ሕይወት ያሰማልን። እንግዲህ የመጀመሪያው ክፍል በዚህ ላይ ይጠናቀቃል። ቀጣይ የዚህን ትምህርት ሁለተኛ ክፍል ይዘን እናንተ እንመጣለን። በራግብራችን ስለተከታተላችሁ እግዚአብሔር አምላክ ፍጻሜያችሁን ያሳምርልን፣ ቃለ ሕይወት ያሰማልን። ለእናንተ ስለሰማችሁ የሕይወትን ቃል ደግሞ ያሰማችሁን እንላለን። ለመምራችን ቃለ ሕይወት ያሰማልን። ሁለተኛውን ክፍል ይዘን እስከምንመጣ ድረስ በቸር ቆዩ።